ሰላም ተናስተልን ተመልካቾቻችን እንደምን አላችሁ? ይሄው ምስክር ሰኞ ሳምንት የቴሌቪዥን ዝግጅታችን ነው። ዛሬ ደግሞ መልሰን ተገናኝተናል። ያው ምስክር እንደምታውቁት የተለያዩ የህይወት ዘመን ምስክርነቶች ወደናንተ የምናደርስበት ዝግጅታችን ነው። ለዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። የዛሬ እንግዳዬ ፓስተር ዶክተር ይርዳው ተሰማ ይባላል። ፓስተር እንኳን ደህና መጣ። እንግዲህ ያው አንድ መጽሐፍ ጽፈህ በዛ ምክንያት ነው እንደም የተገናኘ ነው። ሰሞኑን በአጋጣሚ ሆኖ እንደሆነ አላቅም ፓስተር ዶክተሮች ናቸው እንግዶች እየሆኑ የመጡትና በጣም ደስ ይላል። ፓስተርም ዶክተርም ሆኖ ጌታን ማገልገል በጣም ትልቅ ነገር ነው እና መጽሐፍም ጽፈዋል። አሁን ባለፈው ያቀረፉት እንደዚሁ መጽሐፍ ጽፎ ነበርና ተመልካቾቻችን ውጤታማ የአመራር ሽግግር የሚል መጽሐፍ ነውና መንፈሳዊም ሴኩላሩንም የሚመለከት መጽሐፍ ነው የጻፍከውና እስቲ አሁን ለሚመለከቱም ተመልካቾች ይሄ የህይወት ዘመን ምስክርነት የምናቀርብበት ፕሮግራም ነው። በርግጥ ስለ መጽሐፉ በጣም ጠልቀን በሌላ ፕሮግራም እንመለስበታለን። ግን ፓስተር ዶክተር ይርዳው ተሰማ ማን ነው ለሚሉ ተመልካቾች የራስን ብታስተዋውቅ። በጣም አመሰግናለሁ ስለ ተሰጠኝ እድል። በቅድሚያ በዚህ ቦታ ስለጋበዛችሁኝ እግዚአብሔርንም ስለዚህ ጉዳይ በጣም አመሰግናለሁ። እንግዲህ ያው ራስን ለማስተዋወቅ ከባድ ነው። እኔ አንድ እንደው የሚገባኝ አጭር ነገር ጌታን የሚወድና የሚያመልክ አንድ ወንድም ነኝ ብዬ ነው ማስበውና እሱ እንደማይመለሰው ጥያቄ እናቃለሁ። ግን ወደ ማንነት የገለጻ ሲሄድ እኔ ብዙ በትውልዴ ገጠር ልጅ ነኝ፣ ገበሬ ልጅ ነኝ። እንደው በእምነትም ካልቸራሊ ኦርቶዶክስ በሚባል እምነት ከቤተሰብ ጋራ በመኖር ማቀው እምነት ነው። ከዛ በኋላ ወደ ጌታ እንዴት እንደመጣ በኋላ መናገር ሞክራለሁኝ። ከዛ በኋላ እግዚአብሔር በማገልገል ብዙ ወደ 17 ዓመት እዚህ አዲስ አበባ ውስጥ በሙሉ ወንጌል ቤተክርስቲያን በወንጌላዊነት በተለይ በሰፊ ጊዜ በገርጅና የረራ አካባቢ በጣም ብዙ ከመስረታ ጀምሮ በማገልገል 17 ዓመት አሳልፌ እግዚአብሔር ፈቃዱንና ቃሉን ለመፈጸም አስቦ የውጭ በር ከፍቶ አሁን በሎስ አንጀለስ ቃዴሴ ክርስቶስ ቤተክርስቲያን የምትባል ጌታ ረድቶን ፕላንት በማድረግ እያገለገልኩ ነው ያለሁት። በጣም ደስ ይላል። እንግዲህ ያው አሁን በፓስተርነት እያገለገልክ ነው ያለው እና ወንጌላዊ ነበርኩ ብለሃል። እንግዲህ ወደዛ እንመጣለን። ለምንድን ነው ወንጌላዊያኖች ፓስተር የሚሆኑት? በጣም ጥሩ ጥያቄ ነው። ምናልባት እዚህ መጽሐፍ ላይ እና በጣም በራሱ ሰፊ ንግግር የሚፈልግ ነው። የሚገርምህ በጣም መሀል መግባት እንዳይሆንብኝ እንጂ በጣም የምወደው ቶፒክ ነው ያነሳው። አሁን በጣም የምወደው ቶፒክ ነው እና እኔ ለኦርዲኔሽን 84 ጀምሮ የጌታን የወንጌል ጥሪ የሙሉ ጊዜ አገልግሎት ከተቀበልኩ በኋላ ከ84 አምስት ዓመት ካገለገል በኋላ 89 ለኦርዲኔሽን ስጠራ የተጠየቅኩት ጥያቄ ነበረ። እና ከዛ በፊት 84 ላይ ይህንን የሙሉ ጊዜ አገልግሎት ስጠራ ያን ጊዜ ቤተክርስቲያንም ብዙ በስደት ላይ ያሳለፈችበት ጊዜ ስለነበር አገልግሎት ይሄ ነው፣ በዚህ መስመር ነው፣ እንዲህ አይነት ጥሪ ነው፣ እንደዚህ ናቸው የሚል ነገር አልነበረም። ምንም እኔ ደህንነትም እንኳ በቅጡ የተማርኩበት ጊዜ አልነበረም። በኋላ ነው ወደ አዲስ አበባ ከገባው በኋላ እንደገና የመማር እድል ገጥሞኝ የተማርኩበት ጊዜ አለ። ግን እኔ ገጠር ነው ጌታን የተቀበልኩት፣ ጎጃም ክፍለ ሀገር ምስራቅ ጎጃም በሚባል ነው ጌታን የተቀበልኩት። እና በጣም ሪሞት ኤሪያ ነው፣ ምንም ወንጌል የሚባል ነገር የሌለበት። እግዚአብሔር እንደው ምሕረቱ ብዙ ስለሆነ ሰውን የትም ማግኘት እንደሚችል በቃ የማይበት ነው የኔ ህይወት። ወደ ጌታ መምጣት ሰውን እግዚአብሔር ከፈለገ የትም ማግኘት ይችላል። እና እኔ በጣም ሪሞት ኤሪያ ብዙ አማኝ ቤተክርስቲያን ቀርቶ አማኝ የሚባል የሌለበት ኤሪያ ነው ጌታን የተቀበልኩና ከዛ በጣም በኃይለኛ ስደት ከዛ ከተማ ወጥተን አዲስ አበባ ከመጣው በኋላ
ይሄ ጥሪ የሚባለው ነገር ሲመጣ አገልግሎት የሚባለው ሲመጣ ምን ማለት እንደሆነ እንኳን ሳይገባኝ ግን ከማገልገል ውጭ ሌላ ነገር ማድረግ እስከማልችል ድረስ ተቆጣጠረኝ። በኋላ ነው የተለያዩ የእግዚአብሔር መልእክቶች ወደ ውስጥ ይመጡ ጀመር። ኤክስተርናል ዊትነሶች መምጣት ጀመሩ። ያገልግሎት መከተል ጀመርኩ። በኋላ አንድ በጣም መሰረታዊ ጥያቄ ጠየቅኩት እግዚአብሔርን። አሁን ያልከውን ነገር ለማንሳት ለምንድን ነው የምትፈልገኝ? ምንድን ነው ማገልግለው? ሚገርመው ያን ጊዜ አንድ መጽሐፍ ዶክተር አለሙ ቢፍቱ ጽፎ ነበር፣ አገልግሎትና የጽድቅ አክሊል የምትል መጽሐፍ፣ በጣም የምወደው መጽሐፍ፣ ስለ ጥሪና የጥሪ አይነቶች እነዚህ አምስት ኦፊሶች ነበርና ያንን መጽሐፍ አነበብኩት። ጌታ ሆይ አሁን ጥያቄ ተፈጠረ። የቱ ነኝ እኔ? ማን ነኝ እኔ? ምንድነው ማገለግለው? ጾም ጸሎት ይዤ በጌታ ፊት በጣም ብዙ ጊዜ ጸለይኩ እና ጌታ ተናገረኝ። እዚህ መጽሐፍ ላይ ያለውን ራእይ ያኔ ነው ጌታ የተናገረኝ። ልክ ምናልባት በኋላ ምናነሳዋለን የጸሐፊው ራእይና ሸክም የሚል አለና እግዚአብሔር ለምን እንደሚፈልገኝ ሲናገረኝ ቤተ ክርስቲያን ለኦርዲኔሽን ስትጠራይ 89 ዓመተ ምህረት ላይ ምንድነው ስፔሲፊክ ኮልህ አሉ። እኔ ከዛ በፊት አገልግሎትን በጣም ስለማከብረው ሙሉ ጊዜ መስጠት ደግሞ እንደ ሐዋርያት እንደነ ወንጌላዊ ፊሊጶስ በመጽሐፍ ቅዱስ ላይ እንዳሉት ስለሆነ እኔ ደግሞ ከነሱ ጋር አሰንሳስ ተያየው ምንም ስለሆንኩ ባዶ ስለሆንኩ የነሱን ቦታ እንዴት ይዛል እንዴት እችላለሁ እንደሱ አይነት አገልግሎትን እኔ ማገልገል እችላለሁ የሚል ፍርሃት ስላለኝ ለማንም አልናገርም። ብዙ የማገልገል ነው በአገልግሎት ዘርፎች ሁሉ እየገባሁና ከዛ በኋላ ይሄን ካለ በኋላ ስፔሲፊክ ኮል ምንድነው ሲለኝ ግን ዘ ራይት ፒፕል ነው የጠየቀኝ። ማለት ዘ ራይት ፐርሰን አት ዘ ራይት ታይም ነውና ትክክለኛውን ጊዜ ሲጠይቁኝ ማለት ጥያቄ እኔ እንግዲህ እግዚአብሔር የሰጠኝ እረኝነት ነው አልኩኝ። ይሄ ጊዜ ነው በቃ ይሄ ጊዜ ሚገርምህ ዋጋ አስከፍሎኛል። ይቺ ንግግር ዋጋ አስከፍላኛለች። ምክንያቱም በቤተ ክርስቲያን የሚታወቀው ረኝነት ወይም ፓስተርነት አንድ ሰው ከወንጌላዊነት በፕሮሞሽን የሚያድግበት ነው። በቤተ ክርስቲያን እንደ ፓተርን የሆነ ነው። እና እኔ ደግሞ ገና ወጣት ነኝ፣ 20 ምናምን አመት ነኝ። እና እንደዚህ ስል ከስንት አመታት በኋላ ነው ሚስጥሩን የሰማሁት። እዛ የነበረ ሰው ጠርቶ አንድ ነገረኝ። ምናልባት ጊዜ ካላነሳዋለሁ በኋላ እና በዛ ምክንያት የወንጌላዊ ኦርዲኔሽን እንኳን ታለፍኩኝ። 3 አመት ይሄ በቃ ያላቀሙን የፈልገው ተወጣ። 3 አመት ተኩል ተቀጣው በዛ እና በኋላ ነው ኢቭን በኋላም ወንጌላዊ ብለውን የተቀበሉኝ ያ ይሄንን ፓስተርነት። ስለዚህ እነሱ ናቸው ይሄን ታይትል የሰጡ ማለት ነው። ፓስተርነት ሚለው አይደለም ወንጌላው። ያ እና እኔ እንደውም ምንድን ነው ያልኩት መጨረሻ ላይ ወንጌላዊ ብለን ብንቀበልህ ምን ትላለህ ሲል እኔ እንግዲህ ወንጌላዊነት እንደ መኪና ታርጋ ነው ወይም ደግሞ ፓስተርነት እንደ መኪና ታርጋ ነው። የመኪና ታርጋ ኢንጂኑን አይለውጠውም። ምንም አይነት የግል ታርጋ ብታረግበት፣ የመንግስት ታርጋ ብታረግበት፣ የድርጅት የመኪናውን ኢንጂን አይለውጠውም። እኔም ደግሞ ምንም ስም ቢሰጠኝ ወንጌላዊ ብትለኝ ፓስተር ብትለኝ ዋቴቨር ብትለኝ ውስጥ ያለውን ጥሪ አይለውጠውም። ውስጥ ያለው ጥሪ ሁልጊዜ ፋንክሽናል ነው፣ ይሰራል፣ ግን አገልግሎቱን ይለውጠዋል። አሁን ልክ አሁን ወንጌላዊ ስትባል የምትማገልገል ያለብህ ነገርና እረኛ ስትሆን ነው የምታገለግለው የተለያየ ነገር ነው። ስምሪቱን ነው ኃላፊነቱን ነው የሚለውጠው እንጂ ሰውየው ግን የሚሰራው ስራ ወንጌላዊም ሆኖ የእረኝነት ስራ ይሰራል። ጸጋ ነው። አለማወቅ ነው። በጣም ጥሩ ነው። ወደዛ እንመጣለን። እንግዲህ ደስ ይላል ተመልካቾቻችን። ያው ወደ ምስክርነቱ እንምጣና የዚህ ምስክርነት እንግዲህ የሚጀምረው ዛሬ እዚህ ለደረስክበት ፓስተር ለመሆን ከዛም ዶክተር ለመሆን ከዛም ቤተክርስቲያን ለመትከል ደረጃ የደረስከው እንደገና ከዚህ ከኢትዮጵያ እስከ አሜሪካ ድረስ ደርሰ ብዙዎችን ለማገልገል እዚህ ቦታ ለመድረስ መነሻ ጌታን መቀበል ነው እና ጌታን የተቀበልከው መቼ ነው? እንዴት ነው የተቀበልከው? ስፋንስቲ መጀመሪያ እና ወደ ኋላ ደግሞ እንሄዳለን። ልክ ነው። እሱ መሰረታዊ ጥያቄ ነው። እንደው ቅድም ያችን አነሳሃት እና ነካ ለማድረግ ሞከርኩ። ቅድም እንዳልኩት የገጠር ነው የማሳልፈው። ገጠር ነው የኖርኩት። ተወልጄ ያደግኩት ሃይ ስኩል እስክጨርስ ድረስ ገጠር ነው የነበርኩና የገጠሩ ደግሞ አኗኗር ምን አይነት ነው መሰላችሁ? እኔ ሃይ ስኩል የሌለበት አካባቢ ነው ተወልጄ ያደግኩት። ሃይ ስኩል የለም፣
እና እስከ 8ኛ ክፍል ብቻ ነው ያለው። ደብረ ኤልያስ ይባላል ቦታው፣ በጎጃም ውስጥ የሚገኝ ነው። ደብረ ማርቆስ አካባቢ ነው። ደብረ ማርቆስ 42 ኪሎ ሜትር ከዛ ማልፎ ማለት ነው። አዎ፣ ከዛ 42 ኪሎ ሜትር በዋናው መስመር ላይ ይሄድና 30 ኪሎ ሜትር 20 ምናምን ኪሎ ሜትር 25 ኪሎ ሜትር ከዛ ተገንጥሎ እንደገና ይገባል ወደ ታች ወደ 17 ኪሎ ሜትር እና 22 ኪሎ ሜትር ነው። እና ምንድነው እዛ ቦታ ላይ ሃይ ስኩል የለም። ሃይ ስኩል ስለሌለ ልክ እስከ 8ኛ ክፍል ከተማርን በኋላ 9 10 11 እና 12 አማኑኤል የሚባል የወረዳ ከተማ ወረዳው ተቅላላ ማቻክል ማቻስናን ይሉታል እዛ ወረዳ ከተማ ነው። እና ልክ ስንቅ እየያዝን የሳምንት ስንቅ አማኑኤል ሂደን ነው ያንን ዳቦ ቤት ተከራይተን ዶርሞች ከብዙ ሰዎች ጋራ ተማሪዎች ጋር ማለት ነው። ሳምንት ስትሄዱ ማለት አንድ ሳምንት ሙሉ ብትበሉትን ከሌላ ታገኙ ይዛችሁ በቃ ልክ እሁድ ማታ ላይ ትኩስ ዳቦ በጣም ትኩስ ትኩስ ዳቦ ይጋገርልናል። ጀርባችን እየተቃጠለ በማዳበሪያ ተሸክመን ለሳምንት በሙሉ ይዘነዳለን። ሰኞ ጥሩ ነው ትኩስ ነው፣ ማክሰኞ ምንም አይልም። ሮብ ሐሙስ መድረቅ ይጀምራል፣ አርብ ላይ ቶታሊ ይሻግታል። እና ያንን በውሃም ካለ ደግሞ በሻይ ያማግን መብላት ነው። ከዛ አርብ ማታ ሁሉ በአብዛኛው ጣም አንዳንድ ያላቸው እዛው ቀላቢ ይከፈልላቸውና እንደዛ ይላሉ። እኔ 2 አመት እንደዛ ካደረኩ በኋላ ከ2 አመት በኋላ አዲስ አበባ ያለ ወንድሜ 30 ብር መቁረጥ ጀመረ። ከዛ በኋላ የቀላቢ 25 ብር እየከፈልኩ 2 አመት አርፍ ያለሁ። እና ልክ በዛው ኔታ ላይ ያለን እዛ ሃይ ስኩል ውስጥ አንድ ጓደኛዬ የሰንበት ትምህርት ኦርቶዶክስ ቤተክርስቲያን የሰንበት ትምህርት ፕሮግራም ጋበዘኝ። እዛ በጣም ጥሩ ያስተምራሉ ቄሱ እና እንሂድና እንማር ብሎ ጋበዘኝ። በጣም ደስ አለኝ። ያው በስም ኦርቶዶክስ ነው እንጂ ውስጡ ያለው ምንድነው፣ ትምህርቱ ምንድነው፣ እምነቱ ምንድነው የሚለውም ብዙም በቃ ዝብለን በካልቸራል ትራዲሽናል የተቀበልነው ነገር ነው። እና በኋላ በጣም ጥሩ ያስተምራሉ፣ አንድ ቄስ አሉ አባ መርሃ አባ መርሃ የሚባሉ ጥሩ ያስተምራሉ፣ ወንጌልን ያስተምራሉ፣ መጽሐፍ ቅዱስን ያስተምራሉ፣ በቃ ስለ ቤተ ክርስቲያን ትምህርት ያስተምራሉ አለንና ጋበዘኝ። ኦኬ፣ በጣም ደስ አለኝ። ሄድኩኝ። ከዛ በኋላ እውነትም ሰውዬው በጣም ጥሩ ነው የሚያስተምሩት፣ በጣም ጥሩ ደስ ይላሉ፣ አፋችንን ከፍተን ነው የምንሰማቸው። ከዛ እንግዲህ ብዙ እኔ አሁን እንደው ደስ የሚለኝ ብዙ ነገሮች በጎንም ቢኖሩ ስለ ክርስቶስ ግን ያወቅኩት እዛ ነው። በቃ ይሄ ክርስቶስ የሚባለው ወንጌል የሚባለው እና የሚገርም እንደውም ለዛ እንደማረጋገጫ ያየሁት አሁን ድረስ ሳየው ሁሉ የሚገርመኝ ልክ ከዛ ተምረን ስንመጣ አዮማ የሚባል ነበረ፣ የማርክሲስ ሌኒኒስት አዮማ አቤታዊ ወጣቶች ማህበር የሚባለው እና እነሱ ከቤተ ክርስቲያን ስንወጣ አሳደዱና ያዙን እና ወሰዱና ቀበሌ ከቤተ ክርስቲያን ስንወጣ ያዙን እና ወሰዱና ቀበሌያቸው ጽፈት ቤት ወሰዱና ታስራችኋል፣ ቃለ መጠይቅ ይደረግላችኋል አሉ። ምንድን ነው እንዴ ያን ጊዜ ኦርቶዶክስ እንደ ማይናገሯት ነበር እንዴ? እኔ የሚገርመኝ እሱ ነው። አሁን የሚገርመኝ ኦርቶዶክስ ሲሶ መንግስት ነበር የሚባለው ያኔ፣ ግን ኦርቶዶክስንም እንኳን ያዩማ አይቀበልም ነበር። ምክንያቱም ያው እግዚአብሔር የለም የሚል አይደል የነበረው እንትናቸው። እና የእምነትን ነገር ያው ዶሚኔት ስለሚያደርግ የኦርቶዶክስ እንትን እንጂ አይቀበሉም ነበር። እና በኋላ አስገብተው የጠየቁን ጥያቄ የማርክስ ሌኒንስ ቲዎሪዎችን ነው የሚጠይቁ ነው። እና እኔ ለእኔ የደረሰኝ እንዲህ የሚል ነው፣ ሰውን ሰው ያሰኘው ምንድን ነው የሚል ነው። ያኔ የሚባል ነገር ነበር አውቀዋለሁ። ማለት ሰውን ሰው ያሰኘው እግዚአብሔር ነው አልኩት። በጣም እብድ ሆነ ዶክተሩ፣ እንትኑ ምንድን ነው ሊቀመንበሩ። እነሱ እሱን የተማርከው አለ፣ እሱን ነው ያነበብከው፣ እሱን ነው ማርክስ ሌኒኒስት የሚለው አለ። እኔ የማውቀው ሰውን ሰው ያሰኘው እግዚአብሔር ነው፣ በቃ ታገኛታለሁ አጋን አለና ዛተና ተወን። ከዛ የዚህ ጓደኛዬ ወንድም፣ ይሄ ጓደኛዬ ደግሞ የዛ የከተማ ልጅ ነው፣ የአማኑኤል ከተማ ልጅ ነው፣ እንደኔ ከገጠር የመጣ አይደለም፣ ማለት የዛው አካባቢ ልጅ ነው። እና ወንድሙ በጣም በከተማው ይፈራል። ከዛ እንደ ታሰረ ሰምቶ መጣ። በቃ ገብቶ አነጋገራቸው፣ ዝተው ፎክረው ምናምን አስወጡ፣ ከሁለት ሰዓት እስር በኋላ ማለት ነው። ከዛ አሁን ሲሪየስ እየሆንን መጣን። ይሄ ነገር በቀልህም ያዘን
እልህም ያዘንና በጣም ሲሪየስሊ ኦርቶዶክስ አክራሪ ሆነን በጣም እና በጣም ድራማ ስነ ጽሁፍ ምናምን እኔ ደግሞ ስነ ጽሁፍ መጻፍ ወዳለሁ ድራማ መስራት አገልግሎት ጀመርን ዛው ውስጥ እና እንደውም ያን ጊዜ የጻፍኩት አንድ ስነ ጽሁፍ ሁለት ጽሁፎች ጽፌያለሁ አንደኛው መንፈስ የታደሰ የሚል ነው ሁለተኛው ይሄ አይወማ ካሰረን በኋላ እንጽና የሚል ነው ጽፌያለሁ እነዚህ ሁለቱ አሁን ሳነባቸው ይሄ መንፈስ የታደሰ የሚለው የዳነ ሰው በቃ መንፈሱ እነተም የታደሰ አሁን ያን የጻፍኩት አሁን ሳየው በዚህ አሁን ሁኜ እነት እንደበራለት እንደ ክርስቶስ ተከታይ ሁኜ ሳነበው ሪሊ ይሄ born again የሚለው ነገር ያኔ ነው በውስጥ የገባው ማለት ነው የሚል ነገር አለውና ጽሑፉ መልእክቱ ወንጌል ነው ራሱና ምንድን ነበር ሳቸው ከዚህ የተነሳ የሚያስተምር መጽሐፍ ቅዱስን ያስተምሩን ነበር የሚገርም ያዚ ነው እኔ ብዙ ጊዜ ኦርቶዶክስ ለክርስትና ትልቅ ባለውለታ ነች እንዴ? ያ ምንም ጥያቄ የለውም ያው የሚቀላቀሉ ከጎናሉ መንገዱ ብዙ ቢሆንም መሰረት ይዘ ስለምትመጣ ከባድ አይሆንም እሱ ነውና በኋላ ይሄ ጓደኛ የጋበዘ ጓደኛ ይሄ አማኝ ወንድም አለው ግን አይታወቅም ያኔ አማኝ ምናምን ጴንጤ የሚባል ነገር አታውቁምናት እኛ እናቅም ይሄ ጓደኛዬ ግን ኮምቦልቻ የግብርና ሰራተኛ የሆነ አጎቱ አማኝ ነው። እና ሁሌ ደብዳቤ ይጽፍለታል። የሚጽፍለት ፒውር ወንጌል ነው። መጽሐፍ ቅዱስ ፖኬት ባይብል ሰጥቶታል ግስቱ። እና እሱ ለብቻው ያነባል። እኔ ደግሞ መጽሐፍ ቅዱስ ቄሱ ሲከፍቱ ቄሱ ሲያነቡ ነው የምሰማው እንጂ በእጃቹ ገብቷል። ይሄን በፍጹም አላውቅም። ስለዚህ እሱ አንዳንድ ጥያቄ ሬዝ ማድረግ ጀመረ። እዛ ውስጥ ሆነን አንዳንድ ጥያቄ ያነሳል እሱ። ከኔ ጋር ለብቻ እንከራከራለን። እኔ በማቀው ይሄ ትራዲሽናል የሆነው ነገር በቃ በማርያምን በኩል ብትለይ በመላእክትም በኩል ብትለኝ መንግስተ ሰማያት መግባት የሚመስለኝ ነበር። ግን መጽሐፍ ቅዱስን ባጣቀም አላነቅም ምንም አላከራከራለ አላቀው ምን ክዳትም ይሄን እንትና ይዘው የመጣውት ነገር ስላለ እዛም ጋር የምማረው እሳቸው የሚያስተምሩት ያንኑ ነው የገብርኤል ጸበል የማርያም ጸበል የሚካኤል ጸበል ይያልን ብዙ ምንማ ሚካኤል ሲሆን ስለ ሚካኤል ወደም እንማራለን ገብርኤል ሲሆን ስለ ገብርኤል ወደም እንማራለን ማርያም ሲሆን ስለ ማርያም እንማራለን መድኃኒዓለም ሲሆን ስለ መድኃኒዓለም እንማራለን አማኑኤል ሲሆን ስለ አማኑኤል ስለዚህ ከመጽሐፍ ቅዱስ ሳይሆን ከድርሳናት ነበርም ተማርት ማለት ነው አሁን እኔ ከየት እንደሚያስተምሩ አላውቅም ያን ጊዜ አጣቀ አላውቅም እኔ ምንም አላውቅም ሚስቱ ሚሉትን ብቻ ሰማሉ በጣም ነው ምንወዳቸው በጣም ነው ምናከብራቸው ይሄ ልጅ ግን መጽሐፍ ቅዱስ ስላለው የሚሉትንና መጽሐፉ የሚለውን ያስተያየ መከራከር ጀመረ። እኔ ምንም ማቀው ነገር የለም። እሱ ይከራከረኛል። ኖ አሁን ጎራ የለየን መጣን። ግን አንድ ላይ ነው ምናምን እንደው እዛው። ከዛ መጨረሻ ላይ 12ኛ ክፍል ስንጨርስ ቤተክርስቲያን ስጦታ ሰጠችን። ለእያንዳንዳችን 5 የሰንበት ተማሪዎች ነበርን በዛን ጊዜ የምንጨርሰው። የሰጡን ስጦታ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ያማርኛ 66ቱ የመጀመሪያ ጊዜ በጀገባው ያኔ ነው። ምግ ስንት አመት ምረት ማለት ነው? 81 አመት ምረት። ምገር ምን ወጣም ያኔ ለዛው መዛገጠር ውስጥ መጽሐፍ ቅዱስ መገኘቱም በጣም በቃ አዲስ መጥቶላቸው በቤተክርስቲያን ስጦታ ሰጡ። እንዴት ነፍሴ ሐሴት እንዳደረገች ልነግር አልችልም። ትልቅ ስጦታ ነው። በጣም ግዙፍ ስጦታ። አሁንም እኮ ብዙ ገጠር ስትሄድኮ መጽሐፍ ቅዱስ ይሄድኮ ብዙ አለ። ምገርምህ አሜሪካ እስከሚሄድ ድረስ በጣም ጽፌበት ሰር አስምሬ ምን ብዬ አቅልሜ በቃ መጽሐፉ አርጅቶም እንኳን እኔ ነበረ እና ወደ አሜሪካ ሲሄድ አሁን የሆነ ቦታ ኖራል ብዬ አስባለሁኝ ነበርና በጣም ምገርም ከዛ በኋላ 12ኛ ክፍል ስትጨርስ በዛን ጊዜ አንድ የሚደረግ ነበር መሰረተ ትምህርት ለማስተማር ለአራት ወር ወደ ገጠር ትሄዳለህ በወር 40 ብር ይከፈልሃል ያቺ በጣም ምን ጠብቃት ነች በጣም ለመሄድ እየተዘጋጀን ይያለ በመካከል አምስታችን ተመርጠን እናንተ ወደ ዘመ መሰረተ ትምህርት ዘመቻ አትሄዱም ተባለን እና በጣም ደነገጥን አምስታችንን እና ለምንድን ነው ማኔደው ሲባል እናንተ ሂዳችሁ ሃይማኖት ነው ምታስፋፉ እንጂ ህዝቡን አታስተምሩም ስለዚህ አትዘምቱም ብሎ ለካ አይወማ ነው ያሳገደን
ከዛ ይሄንን ያውራጃው የቤተ ክህነት እንግዲህ አሁን ይሄ ጴንጤ የሚባል ነገር እናም ሳይመጣ ነው እንግዲህ ኦርቶዶክስ ሆናችሁ ኦርቶዶክስ ውስጥ ሆነ በቃ የሚገርመው እሱ ነው የሚገርመውና ልክ የደብረ ማርቆስ ያውራጅ የቤተ ክህነት ያውራጃው ዋና ሐላፊ ሰሙ ይሄን ይሰሙና ለወረዳ አስተዳዳሪው ስልክ ይደውላሉ። ልጆቻችንን ለምንድን ነው የታገዱት? የወረዳ አስተዳዳሪው ደግሞ ማን ቢሆን ጥሩ ነው መሰለ? ቆምጫምባው ይልማ ይባላሉ። ታቃጨው እንደው እንዴ በኢትዮጵያ ውስጥ ማቃጨው የለም ማሳጨው እሳቸው የወረዳ አስተዳዳሪ ሆኑበት ወረዳ አጥተ በዛን ጊዜ ራሱ በደርግ ጊዜ በቃ እንትን ነበርም ይመስለኛ እንደው በድርሰት የተፈጠረ ሰው እንጂ በሪሊያ ግን እንደገብረሃና ምናምን አሁን በህይወት አሉና በጣም ይገርማል። በቅርብ እንደውም የሆነ ኢንተርቪው አርጓቸው አይቻለሁና እና እሳቸው ናቸው እሳቸው ደግሞ በጣም የሚፈሩ ናቸው። ናሳቸው ወደ ወረዳው ጽፈት ቤታቸው ወደ ቢሮአቸው አስጠሩ አምስታችንን እና በጣም ነው ምንፈራቸው ኛ ልጆችን እነሱ ትልቅ ናቸው ትልቅ ሰው ናቸው ይሄው ደግሞ በጣም ኃይለኛ ናቸው ስለሚባል ሄድን ና ወጥ ወደ ቢሮአቸው ማላስገቡንም እንደ ግሪን ኤሪያ ነገር አለ እዛ ቁጭ ባልበት መጡና እናንተ ናችሁ በዚህ እድሜያችሁ ስንት ስራ መስራት ስትችሉ እግዚአብሔር ይያላችሁ ያላያችሁትን እስኪ ለምሳሌ አሉና ሰማይ ወደ ሰማይ ናቸውን ይያዩ አውሮፕላን ባየር ላይ ይሄዳል ቢባል ይታመናል ስለምን ይታያላ የሳይንስ ውጤት እንደዚህ ነው እስኪ እናንተ እግዚአብሔር የምትሉት የታይታችሁት ነው አሉ። ዋላኛ ምንም መልሳን መልስም ስለምንፈራ በሉ ሂዱና ህዝቡን መሰረተ ትምህርት አስተምሩ ሃይማኖት እንዳታስፋፉ አሉና ላኩኝ። ያኔ ማስተውሰውኛ አንድ ቀን እንደዚህ ኳስ ጨዋታ ተጋብዘው አሉ ሳቸውና ኳስ ጨዋታ ሲጫወቱ አይቶ እሱን ስቀድ ሰምተው ስለ አባንድ ኳስ ጨዋታ እንዴስ እንደና ለ22 ተጫዋች ለምን 22 ኳስ እንዲገዛ ብላማ አሉ ተው ይብላል። አሁን ተጠይቀው ግን አላልኩም በደስ ነው የሚቀልድታሉ አሉ። እና በኋላ ዛቱና ሄድን ሚገርምህ በጣም ሪሞት ኤሪያ ገጠር ነው ልም ያለ ገጠር ነው የምትሄደው ስንሄድ ይሄ ጓደኛዬና እኔ አንድ ቦታ ተመደብን ሁለት ሁለት ነው የምትመደበው እና ከመጀመሪያ ጀምሮ ጓደኛዬ ሆኖ አንድ ላይ ተመደብን ከዛ አንድ ላይ ተመደብን ያው ድሮም እንዲህ በተክርስቲያንም ከመሄዳችን በፊት ጓደኛሞች ነን በመሰበነገራችን ላይ የሱ አባትና የኔ አባት ጠላታሞች ነበሩ አሃመሌ በደም የሚባል ነው ሳይሆን የሱ አባት የወረዳ አስተዳዳሪ ነበር የኔ አባት ገበሬ ነበርና ልክ የኔን አባት በሬ መሬቱን ወስዶበት የወረዳ አስተዳዳሪ ባለ ስልጣን ስለሆነ የኔን አባት መሬት ወስዶበት አባቴ ከሶት ላውራጃ አስመልሷል መሬቱን በዚህ የተነሳ እልህ የተያዙ ነበሩ። የተለያየ አካባቢ እኮ ነው የሚኖሩት ልጆቻቸው ደግሞ በኋላ ጓደኛሞች ሆኑ እና ለካ አባቴ ይሄንን ጓደኛዬን አባቴ ቤት ይዤው ሲሄድ በቃ ገርሞት ቤት ተገናኛችሁ ብሎና ከዛ ዘመቻ ላይ እኔ ከመጀመሪያ ጀምሮ መጽሐፍ ቅዱስን ማጥናት ጀመርኩኝ ማንበብ ጀመርኩ ከመጀመሪያ ጀምሮ። አሁን እንዳልኩህ ንግግሮች ክርክሮች ሲመጡ እኔ ለሱ ለሚለው ነገር ማስረጃ ያመጣልኛል መጽሐፍ ቅዱስ ለሁለታችን ማሁን አለበጃችን እኔ ለሚለው ግን ማስረጃ የለኝም። አንዳንዱ በተለይ መዳን የሚገኝበት መንገድ ነው። በኋላ በጣም ስታክ ያደረኩትና ውስጤን በጣም የነካው ዮሐንስ ወንጌል 14:6 ላይ ያለው እኔ ወነትም ህይወትም መንገድም ነኝ በእኔ በቀር ወደ አብ የሚመጣ የለም። ይሄ በጣም በቃ በዚህም ብል ለመልጠ ያልቻልኩት ነገር አብዞች ይከራከራሉ ዝም ብሎ አንዳንዴ እግዚአብሔር ካልገለጠ በስተቀር እነታ ዝም ብሎ አይገባ ስላወቀው ስላነበብከው ብቻ እኔም በዘመን ያጋጠመኝ ነገር ስለሆነ ሰዎች አሁን አንብበው ኦኬ እንደዚህ ነው የሚለው ብሎ እንትን ቢሉ የሚመለሱ ጥሩ ነው። ስለዚህ ዛው ውስጥ ነበርክ ማለት ነው። ያ ምንም በኋላ ልቤ ያወቀም ጠንካራ መሆን ጀመረ እልህኛ መሆን ይያወቁ ማለት መልስ የለኝም ግን በፍጹም አልሸነፍም አለ አይደል አበሻነት አንዱ ቆስ ነው ባይዘው ወይ አበሻነት ብቻ ደግሞ ሳይሆን ሃይማኖተኝነት የሚባለው ነገር ደግሞ አንዱ እሱ ነውና በጣም ስትሮንግ እና ሄድና ቤተክርስቲያን ደጀ ሰላም ሚካኤል ነበር የሚባለው የቁልጭ ሚካኤል ይባላል እዛ ወርጅ ተንበርክኬ ደጀ ሰላሙ ላይ አንተ ክርስቶስ በእውነት አንተ ከሆንክ ራስክን ግለጥልኝ ይያልኩም ሰግደው ክርስቶስን እየጠራው እዛ ቦታ ነውና ከዛ በኋላ
ይደጋገምን እንነጋገራለን። አንድ ወቅት ላይ እንደ ፈን የሆነ ነገር የሆነው ነገር ልንገርህ። በጣም አንድ የሚያስቅ የሚመስል ግን እውነት የሆነ በዚህ መካከል ይያለን ይሄ ጓደኛዬ አንድ ቀን ተንበርክኮ ሲጸልይ የሆነ ነገር ሆነ። በኃይል እግዚአብሔር መንፈስ ወረደበት። ጌታን ተቀበለ ነው እስከና እሱ ወለሱ እንዴት ሆነ መሰለ ጥሩ መለስከኝ። እንደውም ልክ መጽሐፍ ቅዱስ ያነበ እንደዚህ እሱ ሳይድ ያያዘ የተከራከረ ያለ አንድ ሌላ በእኛ ባች 12 ያክፍል ሆኖ ሌላ ቦታ የዘመተ ልጅ አንድ የቲቲያ ያስተማሪ አማኝ የሆነ ያለበት ቦታ ላይ ዘምታል። ራቅ ያለ ነው እና ወንጌል ይሰብክለታል። ይሄ ልጅ ከኛም ጋር ኦርቶዶክስ የነበረ ልጅ አይደለም። ጀስትስ ብሎ በተለምዶ ሊሆን ይችላል እንጂ ሃይማኖታ በሆኑ አክራሪ ሆኖ የነበረ ልጅ አይደለም። እና ጌታን ሲመሰክርለት ደስ ይለውና ጌታን ይቀበላል። ጌታን ሲቀበል እነማን ተዝንለዋልን? ይሄማ ሃይማኖት ለይርዳውና ለደስታ ነው ብሎ ለኛ ደስታ ነው ባለ የኔ ጓደኛ ምልህና ለነሱ ነግራቸዋለሁ ይልና በተለይ ይሄንን ጓደኛዬን ያገኘውና ይነግረዋል። እኔ እኮ ጌታን ተቀበልኩ በጣም ጥሩ የሚያስተምር ልጅ አለ ይለዋል። ይሄ ወንድሜ ደግ ጓደኛዬ አሳገናኘኝ ይለዋል። እና እኔን ሳይነግሩኝ ያገናኘዋል። ወዲያውኑ ይሄ ቲቲያ ያስተማሪው ለዚህ ለጓደኛዬ በደንብ አርጎ ወንጌል ይነግረውና ወዲያውኑ ጌታን ይቀበላል። ጌታን ተቀብሎ ይመጣና እኔ ጋር አሁን በደንብ አድርጎ መናገር ጀመረ። በቃ ጌታን ተቀበልኩ አንተም መቀበላለህ። እኔ ደግሞ ነው ብዬ ቀድም እንዳልኩ ልቤን እያጠነቀርኩ እየተከራከርኩ፣ ግን እሱ ለሚለኝ ነገር ማስረጃ ያቀረበ፣ እኔ ለምለው ግን እልህኝነት ማስረጃ አጣው። ከዛ በዚህ መካከል አንድ ቀን ሲጸልይ ተንበርክኮ በጣም በኃይል ተሞላና የማይታወቅ ቋንቋ ይናገራል። ድምፁን አውጥቶ በጣም ይጮሃል። ደነገጥኩ። የት ልግባ ነው? ገጠር ውስጥ ማለት ሳሎኑም መኝታ ቤቱም አንድ ላይ ነው። በቃ እንደዚህ ክፍል ነች እና እዚህ ጋር የሆነ የእንጨት አልጋ አለ እንደ ቆጥ ነገር። እዚህ ጋር ሳሎኑ ነው፣ መደብ ነገር ነው። እንደዛ ነው የሚሆነው እና እዛ መደቡ ላይ ተንበርክኩ በቃ እንደፈድፏል። ምን ቢሆን ጥሩ ነው? ሰፈር ያለው ሰው ሁሉ ተሰብስቦ መጣ። የገጠር ቤቶች ጎጆ ቤት አይተ ከሆነ ሳንቀው እንደዚህ ያጨለቀ ክፍት ስለሆነ ያያል ሰው። እኔ አልጋ ላይ ተኝቼ እንደዚህ ተጋርጄ በብርድ ልብስ አያለሁ፣ ሰው ሁሉ ተሰብስቧል። በቃ ዋ ዋ ዋ ይላል። እሱ ይጮሃል ሲከ የት ልግባ? ደነገጥኩ በጣም። ቀስ ብዬ በቃ አንድ እያጨለቀ ያለው ሰዎች ይሻካሉ። ወይኔ ወይኔ አልኩ። ከዛ ትንሽ ቆየና ረከባለ አፋልኩ ተነፈስ። ከዛ ሰዎችም አዩና ተመልሰው ሄዱ። በማግስቱ ተሰልፈው መጡ እኔ ጋ። እሱ ወጣ ሲልላቸው እኔን ፈልገው መጡ። ምን ሆነ ነው? መምህር ይርዳው ነው መምህር ነው የሚለው። ምን ሆነ ነው? ምን ነው ባዳ መሆናችን ነው? እኛ እኮ በጣም ነው ያዘን ነው። ውቃቢው ሲነሳበት እንዴት ዝም ትላለህ? ቡና እንኳን ምናፈላለት ነው። በኋላ እኔ ምንም እንኳ እንደው የሆነው ነገር በጥልቅ ባይገባኝም ወደ መልካም እየተለወጥን ባህሪያችን እየተለወጠ ይሄ ጓደኛ ደግሞ ኃይለኛ ልጅ የነበረ ነው በአለም ውስጥ እየተለወጥን የነበረበት ጊዜ ስለነበር ከአጋንንት ነው ብዬ አላምንም። የፈለገው ባይገባኝ ምን ሆነ ነው እሱ በልምዳቸው እንደዚህ አይነት አጋንንት ሲያስጨዋቸው ሰዎች ውቃቢ ያለበት ተብለው ያ ሰው ይሰገድለታል። ኤግዛክትሊ በሱ ሜንታሊቲን ያዩት አይ እሱ እንኳን አይደለም የሆነ የሚያምነው እምነት ስላለ ነው እንጂ ውቃቢ አይደለም ውቃቢ የለበትም አልኳቸው። አይ ቢሆንም ግን እንደው ብትጠራን ኑሮ ምናምን አሉ። ከዛ በኋላ የኔና የሱ ክርክር ቀጠለ። መጨረሻ ላይ ልክ 15 ቀን ሲቀረን በቃ ጌታ ረዳኝ ነው ምለው ነው። በቃ ጌታ አገዘኝ፣ ወሰንኩ ጌታን እቀበላለሁ። ለካ ልክ ያንን ጌታ እንደተቀበልኩ ብዙ ሰዎች ለካ ውስጥ ለውስጥ ኔትወርክ አላቸው። በቃ በጣም ብዙ ሰው ይጸልይ ኖሯል። አማኑኤል ከተማውም ላይ አሉ፣ አይታወቁም እኛ እናቃቸውም እንጂ ለካ አለ። አንዴ ሲስተሙ ከገገ ከዛ በኋላ ሌሎች እሺ ወደዛ እንመጣለን። ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ያው ምስክር የሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ፓስተር ዶክተር ይርዳው ተሰማ ነው። እንግዲህ ጥሩ ምስክርነት እየመሰከረልን ይገኛል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።